أعوذ بالله من الشيطان الرجيم ولقد أرسلنا نوحا إلى قومه إني لكم نذير مبين ألا تعبدوا إلا الله إني أخاف عليكم عذاب يوم أليم فقال الملأ الذين كفروا من قومه ما نراك إلا بشرا مثلنا وما نراك اتبعك إلا الذين هم أراذلنا بادي الرأي وما نرى لكم علينا من فضل بل نظنكم كاذبين قال يا قوم أرأيتم إن كنت على بينة من ربي وآتاني رحمة من عنده فعميت عليكم أنلزمكموها وأنتم لها كارهون بسم الله الرحمن الرحيم الحمد لله رب العالمين وصلى الله وسلم على النبي الكريم وعلى آله وأصحابه أما بعد كبراتنا كبرانتا ملكا جوشاتشن السلام عليكم ورحمة الله وبركاته የአሹ ወግ ፕሮግራማችን የመጨረሻውና ሶስተኛው ክፍል ላይ ነው የምንገኘው ሼክ አህመድ ዓሊ ሐፊዙ በመባል የሚታወቁት ሼካችን እንዲሁም ሼክ ሰዒድ መሐመድ ሂማሊያ በመባል የሚታወቁት ሼካችን ጋር አብሬ በመሆን እኔ ወንድማቸው አደም መሐመድ ፕሮግራም በማሳለጥ ወደናንተ እየደረስን እንገኛለን እንግዲህ በሁለቱ ተከታታይ ክፍሎች ነብዩላህ ሙሳን ከፊርዓውን ጋር የነበራቸውን ፍትጊያ አኺራን ሐቅ የበላይ ሆኖ ባጢል የበታች የሆነበትና የተንኮታኮተበትን ተጨባጭ ወደ ተመልካቾች አንድ ሁለት ብለን አድርሰናል ዛሬ ደግሞ ሼክ አህመድ በቁርአን ደከፈቱልን ነብዩላህ ኑህ አለይሂ ሰላም እንዲሁ በዚሁ እለት ነበር አላህ Subhanahu Wa Ta'ala ከዛ መጥፎ ከሆነው ህዝብ ነጃ ያወጣቸውና ስለነዚህ ጉዳዮች ደግሞ የተወሰኑ ነገሮች እናያለን እንግዲህ ነብላህ ኑህ እንደሚታወቀው በዳዕዋ ዘርፍ ላይ ብቻ 950 ዓመት እንደኖሩ ቁርአን ይተርክልናል 950 ዓመት እንግዲህ 9 ክፍለ ዘመን ወይም ወደ 10 ክፍለ ዘመናትን በዳዕዋ ዘርፍ ላይ ብቻ አሳልፈው በጣም ውስን የሆኑ ሰዎች ብቻ ነበሩ የሰለሙላቸውና አሳቸውን የተከተሏቸውና አብዛኛው ማህበረሰብ አሁን የነብዩላህ ሙሳ ታሪክ ስታነሱት ብዙ ጊዜ ከፊርዓውን ጋር የነበረ ማለት የሆነ ግለሰብ ፊርዓውን የሚባል ጠበቃ አለ የሆነ ክፍል አለ የሆነ ሃይ ክላስ አለ አመራሩ ምኑ ሊሆን ይችላል በዋናነት ግን ፊርዓውን የሚባለው ደግሞ መሪ አለ ይሄ ሃማን የምትለው ደግሞ በተዋረድ አለ ሰሐረት ፊርዓውን አለ ከዚህ አካል ጋር ነበረ ከሆነ ክላስ ጋር ነበረ ጦርነቱ ወደ ነብዩላህ ኑህ ስንመጣ ደግሞ ኦልሞስት አጠቃላይ ማህበረሰቡ በጣም አስቸጋሪ የነበረበት ሁኔታ ዳዕዋም ብዙ ጊዜ ለመስማት ፍላጎት የሌለው ጥሪ ለማስተናገድ ቀና ያልነበረ እንዲሁ ከሩቅ ነገሮችን የሚመልስ ማህበረሰብ ነበር ያላህ መልእክተኛ ነብዩላህ ኑህ የተላኩበት ዘመንና እሳቸው መቼስ አንድ ነብይ ሲላክ ለዛ ዘመን ፊት እንዲያደርግ ተደርጎ ነው አይደል የሚላከው አንደኛ ዘመኑን ያወቀ ነው የተኗኗረ ነው ወሳኢሎቹም ለዛ ዘመን ይሆናሉ ተብሎ መወሰድ ያለባቸው ወሳኢሎች በሙሉ ነው አላህ Subhanahu Wa Ta'ala የሚሰጣቸውና የተለያዩ ወሳኢሎችን ተጠቅመው ዳዕዋ ለማድረግ ሞክረዋል ግና ያ ህዝብ በፍጹም አምባገነን ሆኖ አልቀበልም ያለበት ተጨባጭ አለና አኺራን ግን አላህ Subhanahu Wa Ta'ala ያው መፍትሄ አምጥቶላቸዋል ለክ ለነብዩላህ ሙሳ የመጨረሻ ወደ ባህር ሄደው ቀይ ባህር ላይ የመጨረሻው ማዕረካ እንዳደረገ ሁሉ እዚህ ጋር ደግሞ የመጨረሻ ታንኳ ሰፊናን እንዲሰሩ ተደርጎ በአላህ ጥበቃ ስር ለረጅም ዓመታት እቺን ታንኳ ሰርተው ከዛም አማኞችን እና መሰል እንስሳዎችን ምናምን ነገር እንደዚህ እንትና አድርገው ነጃ ይወጡበት ቀን ነው አሹራ ማለት ነው ስለዚህ በዚህ ዙሪያ ላይ የተወሰኑ ሐሳቦችን ነው የምናሻግር የተከበራችሁ ተመልካቾቻችን ሼክ ሰዒድ እዚህ ላይ አንዳንድ ሐሳቦችን በለንና
ወደ ሻህ አህመድ ደግሞ የተወሰኑ እንትኖችን ይጨምሩልናል ኢንሻአላህ። بسم الله الرحمن الرحيم الحمد لله رب العالمين وأصلي وأسلم على البشير النذير حبيبنا وقائدنا ورسول الله محمد صلى الله عليه وسلم اللهم صل على محمد وعلى آله وصحبه وسلم أجمعين ذكر عاشوراء بركاتا أحداثوش بوستولت بركاتا إسلاموي كستاتوش مال አብዛኛዎቹ ክስተቶች ከነቢያትና ከነቢያት ተቃራኒ ከሆኑ ሰዎች ላይ በተፈጠሩ ውዝግቦች የተጠናቀቀበት ቀን ማለት ነው። አብዛኛዎቹ ያው እስራኤልያት ቢሆኑም ሌሎችም እንትንም ያላቸው አሉ። እንደዛ ነው አሁን እንትኑ ማለት ነው። እነዚህን ሁሉ ያካትታል። ይሄ ደስታ ቀን ነው፣ የፈርሃ ቀን ነው ይባል ይሄን ሁሉ እንትን ብሎ ነው። ኑህ ከ ሳቾ ጋር ከነበረው ማህበረሰብ ጋር የተፋጠጡበትና ያ ሁሉ ፊልም የተካሄደው በሪሳላ አንድ ነው። የሙሳ ዑብዱላህ ነው የኑህም ዑብዱላህ ነው ወለቀርባትና في كل يا نبي ዑብዱላህ ነው ዋንኛን ተው አንድ አምላክ ሀዳ የምነት ነው። ይሄን አንቀበልም እንቀበላለን በሚሉ መካከለ የተፈጠረ እንት ነው። ምናልባት ልዩ የሚያደርገው የትንሽ ጠንከር ይላል የዛኛው የፈርዖን ይሄ የተደራጀ እንትን ነው። ይሄ ማን ነው አምባገነን ነው። ይሄኛው ደግሞ ቃለ الملؤ الذين كفروا من قومه ይሄ ملؤ ሚላቸው ከፍ ያለ መሪው የጎሳው ምን قوم ይሄ ከፍ ያሉት መጡና ማን አራከ الا بشرا مثلنا ምን ብዙ ታከብ የተለየ ሰው አይደለም እኛ እንደኛው አይደለም እንዴ ምንድነው የምትለው ወማ ነራከ ተባከ الا الذين هم اراذلنا እኛ ዘንድ ካሉት እንደው እዚህ ይውላሉ ማይባሉ ምን ነው እንትን በተባዲ ራይ ማለት ያስተሳሰብ ዝቅጠት ያላቸው ሰዎችን አስከተለ አሁን እዚህ ሀገር ለታፈርስ ተመጣለህ እንዴ ማለት አይነት ነው። እዛም ጋር ፈርዖን ከማዕጁኑ ዲሂ ወሃማን ወቃሩን ተሰብስበው ሁሉ ባባዲር ማን ወልነሁም ለሽርዚመቱ ወቀሊሉ አይ ሐሳቡ ተያያዥነት አለው። የማን ነው የዋና ነጥቡ ግን የግጭቱ መነሻ ሐሳብ መመለክ ያለበት አንድ ጌታ ነው። ስለዚህ በእንተና ሙሳ ምን አደረ አላህ Subhanahu Ta'ala ምን አዘዘ አንተኑን ስራ አላቸው ኑህን የመርከብ ስራ አላቸው መርከብ ሰው ከዚህ በኋላ ያመነውን ሰው ሁሉ ያንተ የሚለውን አስገባው እንደሰለችው አስገባ ሌላው አልገባም። እሷ እንትስትል ወርቅ መጣ አጠፋ ያን ህዝብ በሙሉ ማለት የጠፉበት መንገድ ተመሳሳይ ነው። የዳኑበትን እንትስና ነው እነዚህኞቹ እነ ሙሳ الجانبል ጡር الايمن ይወጡ ተራራው ላይ ይወጡ ወደውን እንትን ብለው የኑህ ደግሞ እንትሩ ላይ ሆር አሁን ሰፊናው ላይ ሆኖ ማለት ነው። ስለዚህ ይሄ ሰፊናው ማን እየመረው ኑህ ማለት ነው። አይ ስለዚህ አንድ አምባገነን ወይ መጥፎ የሆነን ስርዓት የሚቃወሙ ሰዎች መሪና ማረፊያ ቦታ ያስፈልጋቸዋል ማለት ነው። መሪና የሆነ እንትን የሚሉበት ቦታ ያስፈልጋል ማለት ነው። የአሹራ ቀን ላይ የኑህ መርከብ ነጻ ሆና ሌላው ሰው የጠፋበት ቀን ነው። ስለዚህ ዝክረ አሹራት በውስጡ አህዳት ከثيرة واقعه እስላሚ ሆነ እስላማዊ ቅድም ሻበር እንዳለው ይሄ አሹራ የሚለው በእስልምና የተሰጠ ስም ነው። የብራንድ ስም ነው። ይሄን ሁሉ በውስጡ ስለያዘ ነው። ስለዚህ የደስታ ቀን ነው፣ የነጻነት ቀን ነው፣ የኢማን ቀን ነው፣ የፍትህ ቀን ነው፣ የራህመት ቀን ነው የምትለው። እነዚህ ሁሉ እየተቀለልከኑ እና አደም ሌሎችን ሁሉ ይዛቸዋል። ነብዩላህ ዩሱፍ ከዛ ከማን ነው ከአዚዙ ጋር የነበሩትን ፊት ለፊት ቀርበው ሰሐራቶችን ያሸነፈበት ቀን ይባላል። ነብዩላህ አደም እንትን የተባሉበት ቀን ሁሉንም ነገሮች እዚህ ጋር ያያይዟቸዋል። ስለዚህ በዚህ ዕለት በአሹራ ዕለት በርካታ ነገሮች እንደተከሰቱ የተከስከለ ነበር ኡስታዝ ላይክ ነብዩላህ አደም ይቅር የተባሉበት በዚህ ዕለት ነው የሚል ሪዋያ አለ ቂሳ አለ። ዩሱፍ አለይሂ ሰላም ከቤተሰቦቻቸው ጋር የተገናኙት ከረጅም ዓመት
እንትም በኋላ እንደዚሁ ሉጥ እንደዚሁ ነጃ ይወጡበት ነው ይባላል። ነብዩ ኢብራሂም ከሳት ነጃ ይወጡበት ነው ይባላል። ከነኑ ብዙ እንትኖች ከነኑም ብዙ ከነበረው ከነሱም ጋር ከኑሩም ጋር የነበራቸውን ፍትግ ያለና በአጠቃላይ ንቡዋ ሪሳላ ሐቅ እና ባጢል ወይም ደግሞ አምባገነንነት በዚህ በሁለቱ መካከለ የተደረገ ፍትግያና መጨረሻ ላይ ሐቅ ይበላል ባጢል ደግሞ የበታች ሆነበት ክስተት ብዙዎችን ይዟል ነውና የኑህ ክስተት በተለይ ደግሞ ይህ ማህበረሰብ በጣም ብዙ ነገሮችን በተለይ የዳዕዋ ህከሞችን ጥበቦችን በጣም ምንማርበት ክስተት ነው። 950 አመት ማለት ቀላል አይደለም። ይሄን ያህል አመት ምን አይነት ጽናት ኖሯቸው ነው የአላህ ነቢ ኑህ ይሄን ያህል ጊዜ ዳዕዋ ያደረጉት? ማህበረሰቡስ ምን አይነት የድርቀት ድርቅ ቢል ነው ይሄን ያህል ጊዜ? ሙፈሲሮች እንደሚሉት በጣም ውስን ናቸው፣ በጣት የሚቆጠሩ ሰዎች ናቸው የሰለሙላቸውና አሁን ለኛ እስቲናስም እናደርጋለና የሆነ ሰው የሆነ ቦታ ላይ መጥቶ ረጅም አመት ዳዕዋ አድርጎ خلاص ነው ዳዕዋ አደረኩ ተቀባይነት አላገኘሁም ብሎ ተስፋ እንዳይቆርጥ ይሄም ከሳለ የሚለውንም ነገር ያሳየናልና እዚ ላይ ሼክ አህመድ ምጨምረው ካለ። بسم الله الرحمن الرحيم ያው ፈርዖንን አንስተናል። ፈርዖን አስተዳዳሪ ሙሉክ ንጉስ ነው ብለናል። ኑህም አለይሂ ሰላም ቻሌንጅ የገጠማቸው ከመጀመሪያው ከሹማምንቶች ጋር ነው። የመጀመሪያው ቃል አልመለኡን ያለው መለእ ማለት ሹማምንቶች ማለት ነው። ብዙ እንደዛ አይነት የቁርአን ቅሷ ላይ ሲመጣ ሹማምንቶች በእለቱ በአካባቢው ላይ እኛን ንጉሱ የሚሉት ከህዝቦቹ ከደካማው ከضعفاءው የጎበዝ አለቃዎች ናቸው። ይሄም قال الملأ الذين كفروا من قومه ما نراك الا بشرا مثلنا قال فرعونم باحتقار ني جمرو بما زق بما رغ بما سنس الناسم زق ادرغو ني تنسو ما نراك الا بشرا ملك ننيو كو سونا حالواچو وما نراك تبعك الا الذين هم اراذلونا بادي الرئيال تكتايوچونو ماستساسه بطري ناتشو قال انيا نا يمتنو سلازي يسو لج يمجمري امباغننت ملكياو سوتشن زق ادرغو يملكتال فرعون انا ربكم الاعلى قال أعلى فاستخفى سلازيك يهنياو مساتشو وما نراك قالو من دنياو سوني تكتلوتهم اساسا بطري ناتشو انكتل مالوت اندو من نكتل كفاتلك قالو انت جا يالوتن اماኞች اسوطالننا انيا نسو بوتا لاي متن شومامنتوچو نوغسوچو قچ بلن كانيا بتاچ انيا انچ اماطابي كلساطابي ندي هونو مالاتاچو سيلو من لاي سطواچو وما انا بطارد الذين امنوا انهم ملاقو ربهم قالو አማኞችን አላባረሩም። ይሄ የኔ መጣሁበት የምነት አስተሳሰብ ይሄን አያዝማሉ። ولا اقول لكم ويا قوم من ينصرون من الله ان طردتهم ባባረራቸው ያ አላህ ቅጣት ይመጣል ካላህ ቅጣት እርዳታ የሚረዳኝ ማን ነው አሉ። ولا اقول لكم اني خزائن الله ያ አላህ ምግምጃ ቤት እኔ ጋ ነው። ولا اقول لكم اني ملك اني መላእክት ነኝ አላላችሁም ምናምን አሉ። ሐሳብ አቀረቡላችሁ አረ ምንም قالوا يا نوح قد جادلتنا فاكثرت جدالنا فاتنا بما تعيدنا ان كنت من الصادقين كركرا بالذهب بطام علىقت موجتك كزي بولا متامطاون امطا متامطاون بتامطا يشالال طياقي طيقو براساچو يمكه قريشوچم فامطر علينا حجاره من السماء او اتنا بعذابنا لين بلوال لذي نو الله من اتواصوا به بلكم قوم طاول اندو النزي فرعونوچ ادرا تبابالو اندي يتنببو يمسلالو يتنببون بيزمنو يمسلالو አደራ እየተባባሉ ነው የሚያልፉት። መከቁረሾች ፈአምጥር علينا ሒጃረተን ድንጋይ ከሰማይ አውርድብን አውእቲና ቢዓዛብን አሊም አሳማ ሚቅጣት ታላመጣህና ምንም ቅድም ፈላይ ኡሚኑና ሐታ ያሩ ለዓዛብ ላይ እነዚህ ምናሉ ጥያቄ ለኑ ቀርጃ ደልተና ፈአክثر تجدالنا فأتنا بما تعيدنا ይሄን متسفررر ነገር እስኪያምጣብን እኛ እንቀበልህም አሏቸው። ከዛ ምን አለ አላህ فرجوا لا قربوا ودو تاريخ رجم انه كما ساطر اكويا ويصنع الفلك وكلما مر عليه ملأ من قومه سخروا منه ملأ من قومه ان الزاو شو ما منتوچ تنانت نبي لي ستل نبر زاري دمو اناصي هونه ازي مدره بدا لي وهاي الا من الا دمو مركب تسرالح اندي راس بلا بلا كنبي ودا اناصي نت ودا اناصي نكبا استهزاء ايو قال انتهز وكلما قال ان تسخروا منا فانا نسخر منكم كما تسخرون فسوف تعلمون قال من ياتي عذاب يخزي ويحل على هذا الله قال جبتولاتشوا الله زاري ان انت اندالغطاتشوا بن نجا دمو ان انت لا ينيا منالغط بت ترى الله يهي وتلك الايام غزي مغلبا بطو ايقر ان انت لا تشجر يلم قالواچو كذا الله من قال
ملكت ستاچو مركبون كسروا بحالا ملكت ستاچو وها انديت اندميوطا ويا ارض بلعي ويا سماء اقلعي ملكت ستاچو كمدجاو اكبابي كمدجاو اكبابي لا وها فلكا قل نحمل منها من كل زوجين اثنين واهلك الا من سبق عليه القول من امن وما امن معه الا قليل تنسى وصلنا نبر يامنو من كل زوجين اثنين هلت هلت اندت اند يادرغو ጥንዶሽ ጋር አንቁምና የተከበራችሁ ተመልካቾቻችን አፍታ ቆይታ አድርገን سنመለስ ነብዩላህ ኑህ እንዴት አድርገው ከዚህ ዛሊም ከሆነው ማህበረሰብ አላህ እንዴት ነጃ እንዳወጣቸውና ጥንዶችን ይዘው እንዴት በዛች ታንኳ ውስጥ አድርገው እንዴት እንደተሻገሩ ወደ ነጻ ወደ ሆነው ሀገር ነጃ ወደሚወጡበት ሀገር እንዴት እንዳለፉ እንቀጥላለን ካፍታ ቆይታ በኋላ ተመልሰን እንገናኛለን ሳትርቁ ጠብቁን ክብራትና ክብራን ተመልካቾቻችን ተመልሰን ተገናኝተናል ጥንዶቹ ጋር ቆመናል ሼህ አህመድ ሐታ اذا جاء امرنا وفارت التنور مدجاو وهما منجت سيجمر قل نحمل منها من كل زوجين اثنين واهلك الا من سبق عليه القول ومن امن وما امن معه الا قال 950 متطرتو وما امن معه الا قال በጣም ምን ያክል በዚያን ዘመን የነበረ ማህበረሰብ ክባድ ነው የሚያሳየው ዘጠኝ መቶ አንዱ አመት እንደው ክርክር ነው ሐሳብ ተቀላላ ብሎ የሚሟገት ነው ከዛ በኋላ ጫና አልባት ደሞ በሌላ አንግል ደሞ سنናየው በዛን ዘመን የነበረው ማህበረሰብ ራሱ ቁጥሩ በጣም ትንሽ ነው ማለት እንችል ይሆን አላቅም ከያቱም አሁን ስንት ቢሊየን ህዝብ ነው ያለው በዚህ ዘመን ወደ 7 ቢሊየን ይደርሳል አጠቃላይ ሙስሊሙ ወደ 2 ቢሊየን ይደርሳልና ይሄ ዘመን ከነብዩላህ አደም ዘመን በኋላ ያለ አንድ ነብይ ነው ከሳቸው ቢቀደም ሩሱል ከሩሱሎቹ የመጀመሪያው ረሱል የሚባሉ ናቸው ቂል ቢኖርም በተለያዩ ግን ምናልባት ቁጥሩን ሆነው ወይንስ ልበደረቅ ሆኖ ነው ማህበረሰቡ አይደለም ቃሊል የሚለው ቃል የብዙ ተቃራኒ ነው وما امن معه الا قليل ማለት አይ ከብዙ ጥቂት ትንሽ ብቻ ነው አዎ ይሄን ያመለክታል ሲያቁ የቁርአን وقال اركبوا فيها بسم الله مجريها ከዛ በኋላ ሳፈሩ ሁሉንም من كل زوجين واهلك بيتسبوቻቸውንም በጣም ከሚገርም ነገር በላ ሲመጣ መከራ ሲመጣ አላህ እዚህ ምድር ላይ ፍትሁን አይለቅ يوم لا ينفع ذو الجد من كل جد የገሌ ጎሳ ነኝ የገሌ ልጅ ነኝ ምናምን አይጠቅም ሙሳ ይሄ ኑህ አለይሂ ሰላም ልጃቸውን እንኳን ያቡነየር ከመዓና ከኛ ጋር ተሳፈር ዛሬ ምድር የለም እዚህ ምድር ላይ እያሉ ሲናገሩ قال ساوي الى جبل يعصمني من الماء አይኔ ወደ ተራራው ላይ ወጣ በያልፋውሎ ችግር የለም ምክንያቱም ተራራው የፈለገው ሀቢ ፈልቅ ይሄን ተራራ ይሞላም የሚል ግምት ነበረው ላዓሲመ ለየውም ምን አምሪ ላህ ኢላ መርሂም አላህ ያዘነለት ሰው ካልሆነ በስተቀር ዛሬ ምድር ላይ የሚድን وحال بينهما الموج فكان من المغرقين ይላል ማአበሉ መጣ አሰጠማቸው እሳቸው መርከቢቱ በውሃው ሙሊት ልክ ከፍ ያለች ወጣች ወደ ላይ አይናቸው ይያየልጃቸውን ኢነብኒ ሚን አህሊ አሉ انه ليس من اهلك انه عمل غير صالح لجه هذا تكبارو اجيك بطام يفرعون بدم بزر تغناي هنال ينبي يلج نو كن سراو ليلا ايتشال انه عمل غير صالح يتكسو عمل كعمل غير صالح منفصل اندهونا كذا اتادباچو اساچوم سرعات يازو كزي بهالا مركبيتو دعاء درغو وقل رب انزل لي منزلا مباركا وانت خير المنزل دعاء درغو سيادرغو منال ناله وكيل يا ارض بلعي ماك ويا سماء اقلعي وغيض الماء مدرم يازچو وها اسرگچو دتاچ سمايم متاوردو وها قومچ وغيض الماء كذا مركبيتو واستوت على الجدي جدي يميبالو ترارا لا عرفچ يوم عاشوراء يوم عاشوراء يهن ياكل معنات مندنو هيدتو لا يمنياچو نغروچ امباغننوچ مدر لاي وكذلك جعلنا هي قرانيات بتام يغربنيا سوره الانعام في كل قريه وفي كل زمان اكابر مجرمي حال يمكر فيها اي كرم بقى لكل نبي عدو شياطين الانس والجن للمزو كذلك جعلنا لكل نبي عدو شياطين الانس والجن يحب بعضهم الى بعض نبيناته بمن يفتن تادا استاذ ازي لاي منالبات ريفليكشن كالله يمرش انتن كالله تنغرنا لك كليله كن ود ليلى جو المستعجب ماشي اطر يا نغر مرحبا
لموسى موسان وأوحينا نيالو للنسو دمو وأوحي إلى نوح أنه لن يؤمن من قومك إلا من قد إلا من قد آمن فلا تبتئس بما كانوا يفعلون تمساسينو يا حزبوتين يا زنا وطان ይህንኛው ደግሞ የራስህን ሰዎች ብቻ ያዝና በሌሎቹ ባላመኑ ሰዎች ላይ እንትን አትበል ትግሬ ቅራይሳ አትሰማ አዎ ሙሳ ላይ እነኒ አስመዑ ወአራ ነው ትግሬ ይለው አንተ ስራ እኔ ያለው ነው አይደል ያለው ለኑህ ደግሞ ወስነዕ الفልክ ቢአዩኒና ወህይና በእኛ ጥበቃና በእኛ ቁጥጥር ስር ስለሆነ ስራ ትግሬ ምንም የሚመጣ ነገር የለውም የትም ቢደርስ ከንቱ ላይ ነው اذا كان الله معك فمن عليك فمن عليك ما اللي قوده ይችላል ስለዚህ ስለዚህ የዚክر عاشوراء بين الحق والباطل بين الكفر والايمان بين العدل والطغاة بتدرج فنتن فتجيا يتس يمتى يديل قن ስለሆነ በደስታ ይከበራል ነው የሚባለው ታዲያ ያን ብቻ ሳይሆን ሌሎቹንም ብዙ ነገሮችን ስለያዘ نحنو احق بها جزاكم الله خير በጣም ጥሩ ጥሩ ሐሳቦችን እንዳሻገራችሁ ተስፋ አደርጋለሁ አሁን ተመልካቾቻችንም አንድ ጥያቄ አምሯቸው ውስጥ እየተስረከረከ ያለ ነው የሚመስለኝ አሹራ ብዙ ጊዜ ሲነሳ የሐዘን ቀን የትካዜ ቀን የሞት ቀን የመርዶ ቀን ተደርጎ ይወሰዳል በተለይ ደግሞ በሺዓው አካባቢ ላይ አንድ ትልቅ ሆነ ክስተት አለ ክስተቱ ሺዓ ሱኒ ብሎ አልከፋፈለም በኋላ ነው ሰዎች ከዛ ክስተት ጋር ጉዳያቸውን አድርገው ክፍልፋዩ የመጣው ክስተቱ የታላቁ ነብዩ አለይሂ ሰላሁ ሰላም የልጅ ልጅ የፋጢመትን ልጅ የኢማሙ አሊን ልጅ ሁሰይን በዚህለት በዚሁ በአሹራ አስረኛው ቀን በመحرم አስረኛው ቀን አሹራ እለት እስቲሻድ ሆነዋል ሸሂድ ሆነዋል ይሄ እለት በጣም ከባድ ነው እውነት ነው የሐዘን ቀን ነው እውነት ነው የሐዘን ቀን ነው ታስተካክሉኝ ይሆናል ግን እሳቸው በመሞታቸው ማዝነናል ከዛም በላይ ደግሞ ነብዩ አለይሂ ሰላቱ ሰላም በማጣታችን ሁሉ ሙስሊም ያዝናል አይደል ግን የተለየ ቅርጽ ሰጥቶ አሁን ባለው መልኩ ደግሞ ወደ ሺዓው አካባቢ ላይ የተለያዩ ጀርባ መምታት ማድማት እና መሰል በጣም ብዙ አጃኢብ የሚባሉ እንትኖችን እንግዲህ በብዙ መልኩ እናያቸዋለን ተመልካቾችም ያሉና ይሄ ክስተትም የተከሰተበት ቀን ነውና ይሄን ክስተት እንዴት ታዩታላችሁ የሚል ነው እንግዲህ ፕሮግራማችንን ከመጨረሳችን በፊት ማንሳት የፈለኩትና ምናልባት በዚህ ዙሪያ ላይ ሼክ አህመድ የምትሉት مرحبا استاذ بسم الله الرحمن الرحيم صلوا على النبي اللهم صل على محمد وعلى اله وصحبه وسلم اجمعين ይሄ ሐዲስ ይሄ ተጨብ ይሄ ክስተት ባሹራ ቀን የተከሰተ علي علي ابن ابي طالب رضي الله عنه ልጅ حسين ابن علي سيبت رسول الله صلى الله عليه የነብዩ የልጅ ልጅ ናቸው حسن و حسين سيدا الجنه الجنه አጋጣሚ ሆኖ ይሄን ቀን ታስቦበት ምናምን አይደለም የሚሆነው ይሆናል በያልከምት በዚህ ቀን ግን ሐሰን ተገደለ ሁሴን ተገደለ ከርበላ ላይ ሁሴን ሲገደል ከስኪ ከርበላን ከርቡን ወበላ ይሉታል ከርብ እዛ ላይ ሲገደሉ እዚያ አካባቢ ያሉት ታሪኮች ብዙ አይወሩ እንደው ሲያሲም ስለሆነ እንት ነው የሚሆነው ዙሮ ዙሮኛም ልናወራ የፈለገው ምንድነው ይሄ ክስተት በዚህ ቀን ተከስቷል ሺዓዎች በዚህ ቀን ላይ እንደሌላው ዓለም ሙስሊም በደስታ ያለም የሚያሳልፉት በሐዘን እንደገና ምን ይሆን የሚሉት ነገር አላቸው እንዴት እንደ በጣም ፊት ይመታሉ ወገብ ይመታሉ ይሄን ያክል መመታት እንደገና ለሐዘን የሚሉት ነገር አለ ይሄውን ሐዘን ነው ግን መሆን ያለበት በዚህ ቀን ላይ የተከሰቱ በዚህ ቀን ላይ የተከሰተ ሐዲሳ ሐዘን ከሆነ ሐዘን በሰው ልጆች መካከል እንዲቆይ አይፈልግም በሆነ ምክንያት ሐዘን ተወግ ወደ ፈርህ መቀየር አለበት ለምን ሲባል ሐዘን ሊዛቲሂ መጥሉብ አይደለም ተፈላጊ አይደለም
غرائز ويم طبيعة الناس يسولي تفطروا أي بهاري سلوهنا لجيك سيموت بك ناتك ستموت للي بيسوي تسيموت بك ببقى لم كنت أذنان هذا تنجد تتكسر تمام يا تفطروا يهونون حزنهن السوء أصل هذا اللي بتلا أيام الكون التاسو قدو سوتشي أنت عندك كمتو يا لجعفر بيسموش مجبات كمولات شون دالو تاس مستزاز زينيا وندي وادن يوش كربالو كذا قرآن تكرار الله ذكر ثار رجع الله أنت لبسن تراجع كمان من كذا وده فرح مكير اللب أصله فرح مطلوبنا ومس ومشكور سلذي وده أصله دم اللسو يزن كان يكست تكستو يحزن كأنه بلون نسو قرطو بيزو تنقى كحزن وده فرح بيكيرو بتكيرو صبر عدقو مقولي تشالك علفة سي رافني تشال أنت إنه من ورونا بيا يو يبعشرة كنا هم بعالم لا يهلك كستو متى كستو على تكبروا جم بعالم لا يمتايو حزن وفرحنو هذا متتبكو بتعب زوشي مكوتر سو حزن لا ينيلو بتعب زوشي مكوتر دمو دست لا ينيلو ሁለቱም ሐዲሳዎች አሉ ክስተቶች አሉ ስለዚህ ክስተቱ ከተፈጠረ የሁሴን መገደል የሁሴን ሀዘኑ አስል ስላል አይደለ ሀዘኑን አስወግደው በነገራ የተወሰነ ጊዜ ስለሆነ መቆየት ያለበት በየጊዜው እየታደሰ አብደት እየተደረገ በዛ ጥላቻ እየተሰበከበት ከቀን ወደ ቀን እንትኖቹን ያነሱ ከመሄድ መሆን ያለበት ወደ ፈርህ መቀየሩ ነው ይሄ ደግሞ የውሙ ፈርህ ወስሩር የተባለው حسين كما جدلاتهم بفيت قدمو نبيو نحن حق بها نيالو بيوتي يالو سلذي هي سلهونا اندنيا ياو اند زي اند اهل السنه والجماعه مهون ياللبت يانقن بفرح اند ما ماسالف ياو قدم يتقسنو ينصانت يتغي ينصانت ياكلنت يفتح የሰው ልጆችን ነጻነታቸው ነጻብራቅ የታየበት ብዙ አምባጋናኖች ወደቁበት ብዙ አላስፈላጊ የሆኑ እንትኖች የተወገዱበት ስርዓት ነው ያላ አይደል ያርሰደል ስለዚህ ወደዛ እንድመጡ እዚህ ላይ ሀዘኑ ራሱ እንዳልከው ነው ሀዘን እንግዲህ የቅርብ ሰው እንኳን ሞቶ ከሶስት ቀን በላይ ሀዘን አልተፈቀደም ምናልባት ሚስት ባሏ ከሞተ ያው አራት ወር ካስር ቀን ወይም ደግሞ አይዳመት ቆጥሩበትን ቀን እንደው በሐዘን እንድትቆይ ማለት ይሁን የሐዘን መገለጫዎች አለባበሷ እናም በአጠቃላይ በሐዘን እንድትቆይ ሸሪዓ ደንግጓል እሱም ራሱ ለቻለ ህክማ ነው አማ የሆነ ሰው ያ ሰው ሰሃባም ሊሆን ይችላል hatta ነብይም ሊሆን ይችላል አይደል የቅርብ ሰው እናት አባት ሊሆን ይችላል በምን አግባብ ነው ሐዘኑን የምታሳልፈው ሐዘናለህ እኮ እንደሰው አይደለም ነብዩ አለይሂ ሰላቱ ወሰለም ማናችሁም ከተሰቃያችሁት በላይ ተሰቃይቻለሁ ማናችሁም ከተቸገራችሁት በላይ ተቸግር ያለሁኝና እንመጣበታለን አኺሬ እሳቸውን ታሪክ ነው መቋጫ ምናደርገው ለዚህ ፕሮግራም because ብዙም ያገናኛቸው ነገር ስላለ ካለፉ ነቢያቶች ጋር እኔ በጣም ተቸግሬ ቆዳ ምበላበትና ኢላ ኢብጦ ቢላል በቢላል ብቻ ተጨባልቀ የምትመጣን ቂጣ ብቻ ምበላበት ጊዜ ነበር ብለዋል በዛ አግባብ ትልቁ ኪሳራ ሼክ ቀራዳዊ እንደሚያነሱት ኡማ ትልቁ የሐዘን እንትን ብለው አራት እንትኖችን ያነሳሉ ትልቁ ኪሳራ የመጀመሪያው የነብዩ አለይሂ ሰላም ማጣት ነው ያን ታላቅ ሰው ማጣት በራሱ ሀዘን ነው አይደል እንደው ዓለም አቀፍ የሆነ አንድ አውደር እናሳይ ከተባለኮ በሀዘን ረገድ በዚህ መስመር የሳቸውን የሞተለት ነበር አይደል ማስተዋስ የነበረብን ግን مشروع አይደለምና مشروع አስል አይደለም አስል አይደለምና በዛ እና የሁሴን ሞት ሺዒያን ካነ አው ሱኒያን ሁሉንም ያሳዘነ ሞት ነው በጣም غادر የሆኑ ጆች ያሉበት በጣም ውስብስብ ያለ ፖለቲካ ያለበት እኛ እዚህ ላይ ማንሳት የማንፈልጋቸው በርከት ያሉ ነገሮች ያሉበት ነው ግን ይሄንን ይሄ ተሸዩ አከባቢ ላይ ስትወስድ ለሳሊሂም ኢንተርፕሬት አድርገውታል ማለት ፖለቲሳይዝ ተደርጎ አግሉታውታል አው ነገሩ በጣም እንዲጎላ እሻዘን ከተባለ ራስን በማቅሰል ነው እንደምታዝነው الحزن في الاسلام نعم الحزن في الاسلام لا قرط فيه مرحبا ይሄ ሁሴን ላይ ምንድነው አሁን ይሄ አሹራ ጋን ወገናይተ ነው ያአላህ ሱናዎች ምንድናቸው ሲባል ኢላው የሁዝን በእስልምና ውስጥ የሁዝን ፊል እስላም ይባል ለከይ ላ ተሰው አላ ማ ፋተኩም ወላ ተፍርሁ ቢማ አታኩም ቀደር ነው ኸይሪሂ ወሸሪሂ ኩሉ ሚን አላህ ተዓላ ነው ከፈርዖን ነፈርዖን ሲሞቱ ተደስተን የጾሙ ይበነሱ መሞት ሳይሆን ሐሳባቸው በመሞቱ ነው
እስልምና በጣም ቻሌንጅ የሚያደርገው ሐሳብን ነው። ግለሰብ ተኮር የለው መውቀት ተኮር ስለሆነ ማለት ነው። ኑህ ጋር ስንመጣ የኑህ ህዝቦች ልጃቸው ሙቷል። ግን ልጃቸው ሲሞት የምናስታውሰው ولا تاخذكم به ما رافه في دين الله ان كنتم አማኝ የሆነስ ያ አላህ ህግ ነው። ይሄ ህግ ነው خير وشر القضاء القدر خير وشر كله من الله تعالى. ስለዚህ ከምን ጋር ይባል فان مع العسر يسر انما مع العسر يسر فاذا فرغت فانصب والى ربك فارغب. من جزم كدولت ጋር መከራ አለ ከመከራ ጋር ዱለት አለ። ይሄ قاعده الاسلام ነው የህይወት መርህ ነው። ስለዚህ ሁሴን ሲገደሉ መገደል እንደ ማለት አይዲን ኸፊይ ድብቅ እጆች መግደላቸው ቢያሳዝንም መሞታቸው ግን ቀደር ነው። ላኪን ግን ትውስታው ምንድነው ሲባል በዚሁ በአሹራ ቀን ያገናኘዋል። አሹራ ጋር ይገናኛል ነው የኑህ የፈርዖን የሳቸው የሁሴን አማማቱ ከአሹራ ጋር ይገናኛል ነው ቅኝቱ። ላኪን ግን እንደ ሙስሊም ሐዘንንም ደስታንም እናስተናግደው لكي لا تأسوا تصفان دات تقورتون على ما فاتكم بامللت ولا تفرحوا بما أتاكم هي علاون يقضانا قدر إلا قراء لا يتكمتان باتسطهم لا تدستن بقى خير هو شيء كله من الله يولا أن يبراء قد يترقوا موسدين لبتمنوا أهون النسو يميلوت بتلي بزي أهل السنة يميو أقصود يهيكو يتلي يماماتنو ينبي عليه الصلاة والسلام يلج لج ريحانتي الشباب اهل الجنه ساتشو بتام تلك انتن يالو انا غدايو دمو اندي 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 نو راحاچو انتن ادرغو منامن يتدرج يونو دراما انتن الله اسون سايون اينن اند اند بوليتيكا يونه بوليتيكا بهونه نغير لا ماطنطن اللهبت هي بيتينياو عالم لا يالله نو بنغراچ يونه بوليتيكا كونه نغير غار نو ሚኖሩ ሚያዘው በቃ የሆነ መነሻ እንትን አለው እና በዛ ነው ማህበረሰቡም ሼፕ እየተደረገ ምናምን ነገር የሚሄደውና ከዛ ሱናው ምን ብለው ይከሱታል እናንተ አህለል ቤትን አትወዱም ማለት ነው አላሳሰባችሁም አላንገበገባችሁም የሳቸው ሞት ይላሉ። አህለል ቤት ግን ማንንም ሙስሊም ዘንድ ተወዳጅ ተፈቃሪ የተለየ ከሰሃቦችም የተለየ መካና የተለየ ደረጃ ያላቸው ናቸው አህለል ቤትና አልሙሂም በዚህ ፕሮግራም ላይ ማንሳት የፈለግነው አንዱ ከታሪክ ክስተቶች ውስጥ አንዱ የነብዩ አለይሂ ሰላቱ ወሰለም የልጅ የታላቁ ሰሃባ የሁሴን መገደል ነው። በዚህ መገደል ውስጥ ደግሞ ያለፉ ከሳቸው ደግሞ እስከ መገደላቸው ድረስ ያለው 61 ሂጅራ ላይ ነው ሳቸው የተገደሉት። ያ ማለት ነብዩ አለይሂ ሰላም ወደ ረፊቀል አዕላ ከሄዱ 50 ዓመት በኋላ ነው ግድያው የተፈጸመው። ብዙ ሂደቶች አሉ። በዚህ 50 ዓመት ውስጥ የተከሰቱ በርካታ ክስተቶች አሉ። እነሱን ማንሳት ሰዓቱም ስለማይፈቅድልን ከፍሬሙም ስለሚያወጣን ረፍት አድርገን سنመለስ የመጨረሻ የሆነውን እውነት ነው። ነብዩ አለይሂ ሰላቱ ወሰለም ከመዲና ከመድረሳቸው በፊት ይጾሙት ነበር አሹራን። ከሳቸውም በፊት ቁረይሾች ይጾሙት ነበር። በአመቱ እንደውም የመካ ልብስ የሚቀየረው በአሹራ ቀን ነበር። ይሄን ያህል ክብር ነበረው። መዲና ከመጡ በኋላ ደግሞ ነህኑ አውላ ሚንኩም ቢሙሳ ብለው ከናንተ እኛ የተሻልነን ብለዋል። ምንድነው እንዲሻሉ ያደረጋቸው የሚለውን አጠር አድርገን የሳቸውን ታሪክ መቋጫ እናደርጋለን። በረካም እንዲኖር ይሄ ፕሮግራም ተመልሰን سنገናኝ ይሄንን ታሪክ ወደናንተ ምናደርስን የሚሆነው አሁንም ሳትርቁ ተጠብቁን። ክብራትና ክብራን ተመልካቾቻችን ተመልሰን ተገናኝተናል። እንግዲህ በዚህ ሶስተኛውና የመጨረሻው ክፍል እንድናነሳው የፈለግነው ታሪክ እስከ አሁን ድረስ በሶስቱ ተከታታይ ክፍሎች ያወራን ያለነው ባለፉት ሁለት ክፍሎችና በአሁኑ ሶስተኛው ክፍል ላይ እንግዲህ የነብዩላህ ሙሳን ታሪክ አንስተናል። በሁለት ክፍል ከፊርአውን ጋር የነበራቸውን የሐቅና የባጢል እንግዲህ ፍትጊያ አይተን መጨረሻ ላይ ሐቅ የበላይ ሆኖ ባጢል የበታች የሆነበትን ተጨባጭ አይተናል። በአሁኑ የመጨረሻው ክፍል ደግሞ የኑህንም ታሪክ ተወሰነ መልኩ አይተናል። በመጨረሻ ነብዩ አለይሂ ሰላቱ ወሰለም መዲና ከመጡ በኋላ እንግዲህ ከዛ ፊትም ይጾሙት ነበር ብለናል። መዲና ከመጡ በኋላ ግን ይሁዳያኑ ሲጾሙት አይተው የተናገሩት ንግግር አለች። ይህች ንግግር በጣም ብዙ ቁም ነገሮችን የያዘች ንግግር ናት።
نحن أولى منكم بموسى بتلاقي رواية بتلاقي ينتن قن مدمون وهينو نحن أولى منكم بموسى أستاذ كفل هلت لاي أو أند لاي يالك النجار نبرة مرين راسي مك أمات نجار نو موسى يا مسلموش مرين جي يهوديانوش كأي راتشو هلا ديناتشون كأي راتشو هلا يننده زمدنا ولينيانو ميك أربو بزر أيدلهم بقوس أيدلهم ببهير أيدلهم جنه كلمة لا إله إلا الله يجنن ين المسمرون ينيانا تشو بلوال إن رسول صلى الله عليه وسلم إن يعلفت النبيات وش بتين بالله موسى إن بالله نوح عندهم نبي عليه السلام يتلاقو بيت مهابرسة بالنا موسى إن نوح يتلاقو بيت مهابرسة من دونهم يعزم دا تشو يميلون نجر ما قاچ عندنا درجوا درن إن عندو بتلي مكة ويان جاين براتشو بركت يالو انتنو تشارلو كزاوست قولهاني ميبالو تنت بوش عندو لتفل ننستن تمرارك انبن اللي عيبي ياسبينو كمال جابر بسم الله الرحمن الرحيم ياو نقدر في ميام مساسلونا قرمان دنا ميلون نكاركي لشوف جواب قبلها تشارل بزو مي تاريخ انتني لنجم قمان دنا نبيو عليه الصلاة والسلام مدينة سيقابو يا مدينان بني انتنوش نزي هداوچن طيقواچو يميلو حساب منش يكونم نبي عليه الصلاه والسلام كما قال من ود مينا تسددوا ام باغننوش عبارواچو باغره لاي متفلغون امنات اتسبكم انت ينيان الهاتوش انقواشهنيا غا تنورم يام باغننن سميتن يميتاي يمجمريو معنات سلاسددواچو نو مكينا مدينه يهدوت مدينه جبتو كن የመሪነታቸው ትልቁ ኳሊቲያቸው ምንድነው? ቼክ ሲያደርጉ ህዝባቸው አለዩም አማኙን ይሁዳውን ብለው አለዩም አልከፋፈሉም በጋራ ነው ሲመሩ የነበረው ከነሱ ጋር ምን ያክል ተዓይሽ ነበራቸው የመናኗር ስልታቸው እዝነታቸው ራፋቸው ያንን ቅኝ ሲያደርጉ ነው እቺ አሽራ የምትባለው ጉዳይ የተገኘችው ቼክ ያደረጉ ባጋጣሚ ጠየቋቸው ምንድነው ዛሬ ጾማችሁ አለ ይጾማችሁ ጾም ምንድነው ምክንያቱ ይሄ ማለት ከሳቸው ጋር ያላቸው ተአሙል ነው ያንኗና ስልት ነው የሚያሳየው ያንን ጠየቁ እኛማ እንዲህ ነው ስለሆነ ነው ብለው ይሄን ያሽራን ጉዳይ ነገሯቸው የነብዩ አለይሂ ሰላቱ ወሰለም ከዚህኛው ጋር የሚያገናኙ ከነፈርዖን ከነኑ ከነምናምን ጋር ኑህ አለይሂ ሰላም አልተሰደዱ እዛው ሆነው ነው ቻሌንጅ ያደረጉት 950 አመት ማለት ነው ፈርዖን ሙሴ እዛው ቻሌንጅ ነው ያደረጉት እያሳደዳቸው ምን ይያላቸው ማለት ነው ነብዩ ግን አለይሂ والسلام يامباغننوچو كفات ياو بيزمنو بيزمنو وكذلك جعلنا لكل نبي عدو والشياطين الانس والجن يوحي بعضهم الى بعض اتواصوا به يوحي بعضهم الى زخرف القول يا سلام تنكر على امصنا كفات نو يغطماچو نبي تنكر على امص كفات مكنياتو هاجراچو اسددواچو مدينه غبو مدينه غبتو كن سبئناچو مولو يهونو نبي عليه الصلاه والسلام لا بمدينه وسط لمينرو منافقوچ يهوداوچ نصاراوچ ازابوتا لا يادرغوت تريت من ياكل كنسو غا علاقا اندالاچو ميزايي نو ناو يني بوينت دمو مدينه كممطاتا مدينان مدينه هجرا مادرغاچو ني اند نصر نو موستو نصر نو راسو راسو كذا كمكاويان قبضه چبت وسط وتهو الله سبحانه وتعالى هجرا فقدولاچو يهدوبت تچباچ دولة لما مسرت نيمتوت اهون ازي غا وانهم لشرذيمتون قليلون اندالو فرعون مكاويانكو اندزا نبر ميلواچو اي انزي النبي لال ننتني زم بلو ترى يهونو سوتش يتكتلوا صابي ميلواچو نبر ادل متي هايمانوت يتكتلوا منالو يالو بتام يت ميدياو راسو بتام يتلي انتن نبر ميفطرباچو سمعاچو لماطفات منامن كزي كيمنا كبابي منامن سوتش لحاج انكون سيمتو قطن ጆሮአችሁ ውስጥ አድርጉ ይሄ ሳህር ነው የሚዋራው ነገር እንደ ድግምት ነው እንትን እንዳያበላሻችሁ ሃይማኖታችሁ ያባቶቻችሁን ሃይማኖት እንዳያስለቅቃችሁ እየተባለ በጣም በረካታ ያኔ ፈርዖኖቹ ይጠቀሙት የነበረውን የሚዲያም ሆነ የፖለቲካ ስርዓት መካውያንም መኳንንቶቹ ተጠቅመውባቸዋልና ከኔው እንደው ሳቸውም ስለ ነብዩ መዓለይሂ ሰላም ሁሉም ተሰቃይቷል ከኔ በላይ ግን አልተሰቃየም እንደሚሉት ከያኔው የከፋ እንደውም ስቃያቸው የበረታ እንደነበረ በጣም በብዙ ማሳያዎች አሉና ለሳቸው ነስሩ በሳቸው በኩል እንዳልከው ለሳቸው ነስሩ ነው ለነብዩ ሰለላሁ ዐለይሂ ወሰለም ከነዚህ ሙጅሪሞች ነፃ ማውጣት ነው አመሻሽቶላቸው ሂጅራ መሄዳቸው ክፋትን ከክፋት አንጻር ስታየው ግን ከነፈርዖን ጋር ክፋት ውስጥ እና ቡጃል እና ቡላ ያውም የቅርብ ዘመድ ሆኖ ምን ያክል እንዳሰቃያቸው ከክፋት አንጻር ስታየው ነው
كنصر انصار كبنبيو غا كيو او كنزي غا نصا موطات لك اندن موسى كفروا النص عند وطت ياكل نو هجراتو يميقدروا جزاك الله خير استاذ زي لا متجمروا حساب كان بسم الله الرحمن الرحيم الحمد لله رب العالمين أصلي وأسلم على البشير النذير حبيبنا ومولانا وسيدنا وقائدنا محمد اللهم صل على محمد وعلى آله وصحبه وسلم صلوا على النبي ميجرمو من دنو صوص نجارنا منا نبياتك يا أهداوي من أستماريوك يا نزعنا التاقاوك የፍትህ ጠበቆች ነቢያቶች ነን ኑህ ነብዩላህ ሙሳ ነብዩላህ መሐመድ ለሳምፕልስ ይወሰርናቸው ማለት ነው እንደገና ፈርዖን ኑህ አቡ ጀህል አቡ ለሃብ ዑትባ وكذلك ዲ ሶናዲዱ ቁረሽ እንደዛ አይነት እንትን ነዚ ከዛ ጋር እንትን ያደርጋሉ ነገሮቹ በንጽጽር እንትን ናቸው በቃ ተመሳሳይ ናቸው እንትን ናቸው ማለት ነው ዋና የሚያከ እንትን የሚለው የህዝቦች በህዝቦች መካከል ያለ መግባባት የተነሳበት ነጥብ መመለክ ያለበት አንዱ ነው ሌሎቹ ደግሞ የተለያየ ነው ይሄ ነው ዋና ነጥብ ይሄን ያነሱት ሰዎች በየክፍለ ዘመኑ ሰዎች ተነስተዋል بموسى غزي النفرعون النهامان تنستوال بنوح غزي انا وقال الملأ من قومي تبلو تنستوال سم بيتكسم سم متكسون تنا ايدلم اندغنا بنزنيوچ دومو تنستوال بنبي ان نابو جهلن ككل نو مالن نو انتو سلازي نبيم صلى الله عليه وسلم كامبا جننوچو غارا يتدرج فيلميا نبر مالن ايه فيلميا ሁለት አይነት እንት ነው የሚኖረው ደሞ የፊልሚያው እንት ነው አንደኛው የአሃዳይ እምነቱ ጉዳይ ነው ሁለተኛው የነሱ ሐሳብ የነጻነት እኩልነት ፍትህ የሚሉት ሐሳብ የዝቅተኛ ሰዎች ሐሳብ ነው ሰው የሚገዙ የሚሸጡ የሚለውጡ በሰው እንት ላይ የሚኖሩ ናቸው እንደዚህ አሁን እንትናቸው ሰጥቶስዳቸው ስለዚህ ተመሳሳይ እንደት እንትን አለው ማለት ነው እዚህ ነብዩ ሰለላሁ ዐለይሂ ወሰለም ሙሳ ያደረጉትን ትግል አድርገዋል ሰላት እየሰገዱ ያሉ የፍየል እንግዳ ልጅ እንግዳ ልጅ ተወልዶ የሚጣለውን እዚ ላይ አምጥቶ ጣለባቸው ተባለ ከዚህ በላይ ምን እንትናል ግድያ ተወሰነባቸዋል የቁረሽ ፓርላማ ተሰብስቦ ምን ይሻላል ሲባል እስር ቤት ይግባ ሲባል አይ እስር ቤት ቢገባ እስር ቤት ያለውን ሰው አስተባብሮ ወጥቶ ከተማውን ያጥለቀልቀዋል ወደ ሰው ሀገር ሊሰድ እንዴ ያለ አሳምኖ ሰው ያመጣና ደግሞ ማለት ወዲዚ ይመጣብናል እንግዲያ ምንድነው መግደል ነው ያለብን ይሄን ተፈተተው ደሙንም በየጎሳዎቹ እንዲከፋፈል ከየጎሳው ተጣጥሶ ቁረሾች እንትን እንዳይሉ ሌሎች ተለያየ ብዙ ቆሳ አለ ባንድ ጊዜ ሁላችንም እንጥልበታለን ይሞታል ከዚህ በኋላ ደሙን ተናደጋል ሹፋውን ዳዋው ይሄ ሪሳላ የሚባለው ሊተላለፍ የሚፈልግበት መከሪ ሲልሚ ነው ማለት ነው ይሄ ነብዩ ሰለላሁ ዐለይሂ ወሰለም እሴት አድርገው ያዙት ሰላም ማለት አሁን ለምሳሌ ነጻነት እኩልነት ፍታይ እንደሆነ እነዚህ ቀየሞች ናቸው ፒስ ሰላም እነዚህ ወሳኝ ነው ስለዚህ ዳዋው የሚተላለፍበት ወይም ለማህበረሰብ ወይም ለሰዎች የምታደርግበትና በአሃዳዊ እምነቱና በሽርኩ መካከለ የሚደረገው ፍልሚያ ጦርነት የለበት ከቷል የነብዩ ሰለላሁ ዐለይሂ ወሰለም ኮ መዲና እስከሚገቡ ድረስ መዲና ሄደው ሲልሚ በደረድር ከአይሁዶች ጋር ከክርስቲያኖች ጋር ተደራድረው ስቴት እስከሚመሰርቱ ድረስ ዲላ ግይተው አሐቁ ቢሃ ሚለውን ቃል እስከምትን እስከሚሉ ድረስ ሲልሚ ነው ከዛ በኋላ ያለው ጦርነት ኮ ሌላ የተቋቋመውን እንትን የህልውና ጦርነት ነው እሱን እናፈርሳለን ብሎ ተነሳስተው ሲመጡ ለመከላከል ተብሎ የተደረገ እንትን ነው በኋላ አይሁዶቹ ከዱ እንጂ ማለት ነው ስለዚህ የተመሳሳይነት እንትኑ አለው ማለት ነው ያንኑ ነው ነብዩ ሰለላሁ ዐለይሂ ወሰለም አሁን እንግዲህ نحن احق بها አንድ አይነት እኮ ትግል አንድ አይነት መስዋዕትነት አንድ አይነት ፍልሚያ አንድ አይነት ትልኮል የተደረገው ያቺ ቀን እናንተ የምታከብሯት ከሆነ نحن احق بها እኛም ያንቀልና ከብረዋለን የነጻነቀናችን ነው
ጥሩ እንትኖች ናቸው ኡስታዝ ያነሳቸው ማለት ያ የደረሰባቸው ችግር እንግዲህ ሲራ ላይ በሰፊው ተጠቅሷል። እኛ እንደ ተወሰነ ነገር እንደው የሆኑ ቁርኦኖችን ተሻግረን አልፍ አመታቶችን ተሻግረን ለማገናኘት እየሞከረን ነው። ቁርአን በዛልክ እንዲሁ ሐዲሱ ሐዲሳ ወይም ደግሞ ክስተቱ ፊለፊታችን የተከሰተ ያህል አድርጎ ስለሳለልን ያንን ክስተት የኑቡዋው ሲልሲላ ዋናው ሲልሲላ ምን እንደሚመስልና ይሄ ደግሞ የጀባቢራዎች ደግሞ ሲልሲላም እንደዚሁ ለብቻው ደግሞ ምን እንደሚመስልና አተዋሰው ቢሄ እንዳላቸው ቁርአን ምን ያህል የሚናበብንትን ሐታ ፕሮፓጋንዳው ያን ይጠቀሙበት የነበረው ፕሮፓጋንዳና በዚህ ዘመን ይጠቀሙበት የነበረው አሁን ራሱ በዚህ ዘመንኛ እኛ ከሙስሊም ስንኖር ዓለም ላይ ኢአማኝ ከሆነው አካል ጋር የሚኖርን ፍትጊያ ራሱ ተመሳሳይ ነገር ነው። ልክ ሙሽሪኮች ያኔ እሳቸውን እንትን ያደርጉበት የነበረ አሁንም ሲስተሙ አለና እስከ ቂያማ ሰዓት ድረስ የሚቆይ ነገር ነውና ያባቶችን ታሪክ ማወቅ አሁን ላለህበት ተጨባጭ ፍቱን የሆነ መዳኒት እንድትፈልግ ያደርጋል ለነገህም እንድትዘጋጅ ያደርጋልና ለዚህ ነው እነዚህን ቀሶሶች እነዚህን ሲራዎች በአጠቃላይ የሷሊሆችን የአንቢያዎችን ታሪክ ማወቃችን ጥሩ ይሆነውና ምናልባት እዚህ ላይ ዝክረ አሹራን ሰዎች በአላርገው ቁጭ ሲሉ ነው አይደል ይፈልግም ቁጭ ሲሉ ሊያስቡ የሚችሏቸውን አስተዋወስ። ስለዚህ እሱን ሲያስቡ ትላንትን ያው ያላወቀ ነገና ይጓዝም ይባላል ለነገ ጉዞ አሪፍ ነው ነው ለዛሬም ተጨባጭ ሁኔታ ብርሃን ነው ነው ዛሬ ላይ ሰዎች እነዛን ይስሉና ምድር ላይ ያሉትን ሁኔታዎች ማየት ይችላሉ ማምንታ ያለ ክስተቱ ይወራል ምናልባት እንትኑ ሊቀያየር ይችላል ለምሳሌ በፈርዖን ገጸ ባህሪ ያለ ይመጣ ይችላል ሐሳቡ ግን የፈርዖን የሆነ ሐሳብ ይኖራል የአቡ ለሃብ የእንትና የማን ነው የአቡ ጀህል ሐሳብ ሊኖር ይችላል ድሮ ቅድም ሻህመድ እንዳለው የፈርዖን በቀይ ባህር ላይ መስመጡ አይደለም የደስታ ቀን የተባለው ፈርዖን ያዘው ሐሳብ የሰው ልጆችን ዝቅ አድርጎ ያየበት ፈስተከፈቀውም ዝቅ አድርጎ ሰው የሚባለውን ዝቅ አድርጎ ራሱን ከፍ አድርጎ የሰው ልጆችን ነጻነት የገፈፈበት ሐሳብ ስለወድ ስለተሰላለ የሰው ልጅ እኩል ስለሆነ የሰው ልጅ እኩል ስለሆነ በቃ በዚህ በሰው በመሆኑ ብቻ እኩል ስለሆነ ያን ያ ሐሳብ ስለሞተ ነው ይሄ በዓል እንትን ትልቅ ተደርጎ ስለሆነ እሳቸው መልሰው እዛ ጋ ፈስተኸፈ ቢያደል ያለው ተምሳሌት አይደለም እንትና ያምባገነው ተምሳሌት አይደለም በዛ ላይ ነህኑ አሐቁ ቢሃ የዛን ቀን የተደመሰሰው ያምባገነኖች አስተሳሰብ ምስኪኖች ነፃ ያወጡበትን ቀን በማክበሩ እኛም ባለመብቶችን ነው ባለመብቶች ባረከላሁ ፊክ متጨመረው ነገር ወአኺራን ሐቂቃ የሚጨመር ብዙ አለ የሚጨመረው ግን አነሳ አድርጊ ለማጠቃለል ያክል ይሄንን ታላቅ ትግል ታላቅ ድል ነብያቶችን አላህ መጨረሻ ምን አላቸው ሲባል ዑሙማን እንደ ጥቅል ወጃአልና ለሁም ሊሳነ ሲድቂና አልያ ኢላ ኢላ የውም ልቂያማ ሰንደቅ ዓላማቸው ከፍ ብሎ የሚውለበለብ አደረግንላቸው ይላል። አንድ የእውነት አንደበት ነው የእውነት አንደበታቸውን ማለት ያው ሐሳባቸውን ማንነታቸውን ወዝኩር ፊል ኪታብ ወዝኩር ምትሉ ማለት ነው ሁልጊዜ ስማቸው እንዲወሳ ሆነ ማለት ነው። ሁለተኛው በተናጥል አላህ አመሰገናቸው ነብዩን አለይሂ ሰላቱ ወሰለም ሚን ባቢል ጋያ የመጨረሻ የቁረይሽ ማህበረሰብ ክፋትን ቻሌንጅ በማድረጋቸው ወኢነከ ለዓላ ኹሉቂን ዓዚም አላቸው ከፍታቸው ምክንያቱም ይሄን መከራ ቻሌንጅ ማድረግ ከባድ ስለሆነ ነው። ለነብዩ ላህ ሙሳ አለይሂ ሰላም እኮ ማስጠንቀቂያ ወዝኩር ፊል ኪታቢ ወዘክርሁም ቢአያሚላህ ኢነ ፊ ዛሊካ ለአያቲን ሊኩሊ ሰባሪን ሸኩር ብሎ ድጋሚ ጥያቄ ስለጠየቁ ነው ህዝቡ ያ ሙሳ ጀዓለና ኢላሃን ከማ ለሁም አሊሃ ቃለ ኢነኩም ቀውሙን ተጅሃሉ ትናንት ያ ሁሉ አልፎ ፈርዖን ሲሰምታይታችሁ ደሞ አማልክት ጣውት አርግልን ትላላችሁ ያቺን ወዘክርሁም ቢአያሚላህ ያ አላህን ቀናቶች ደብላህ ሱናዎች ልማዶችን አስተውሳቸው የሚለው ግን ምን አለ ሙሳን ወዝኩር ፊል ኪታቢ ሙሳ ኢነሁ ካነ ሙኽለሳ ወካነ ረሱላ ነብያ ብቻቸው ፐርሰናል ማለት ነው ነብዩ መሐመድን ወኢነከ ለዓላ ኹሉቂን ዓዚም ይሄንሞ ኢነሁ ካነ ሙኽለሳ ወካነ ረሱላ ነብያ ሙሳ አለይሂ ሰላም
ኑህንሳ ኑህም ምን አላቸው ሲገልጽ أولئك الذين أنعم الله عليهم من النبيين من ذرية آدم وممن حملنا مع نوح إيه كل نبياتك يا نوح ذريانه كآدم يميلون بتقل سلازي كذي بحالة يالو موقفونه نبت أمام مقرمين إيه تاريخ كذا زرزر بحالة إيه أنه كل تاريخ يسمى سو يميك سو عمرو لي تصوير هذا الرقسو فخلف من بعدهم خلفون أضاعوا الصلاة واتبعوا الشهوات فسوف يلقون غيا والجي تولد تفدر يهنن اسلمنا يميبالو بزي تشالنج متو لدينو قيمه يللو سلا دين من ما ين معلومه يللو دين يميبالو يا نبياتوش بتش ادرغو يمياسب سو شريعه تمرت ممار يقالچوش بتش ادرغو يمياسب سو والجي تولد فخلف من بعدين خلف اضاع الصلاه صلاه ما يسجد مدفو متك مدفو متك ويتفطروا الى الله يهن الناس امر بجد الى كل جزي ታሪክን መናገር ታሪክን ማድመጥ ታሪክ መሰረት ማለት አይደለም ታሪክ በነገራችን ላይ ብዙ ጊዜ ዒብራንጂ ዕውቀት አይደለም ይባላል ለምን የሌሎች ትውስታ ወይንም አፍዓል ድርጊቶች ነው ሌሎች ጀግናዎች ሰሩትም ማውራት ነው ስለዚህ አንተ ስለአወራ ሰራህ ማለት አይደለም መስራት ነው ሊሚት ለሃዳ فليعمل العامل ነው መስራት ካለበ የታሪክ ሰርተህ ነው እንጂ ቅሷ ስለአወራ متبحر عليه ማለት አይደለም ለምሳሌ ኒ ባወራ جن ينزل لميت لهذا فليعمل العمل مسرات هاللبني اني متخلفني هلا قرني كي اين نحن من هؤلاء الجماعه يهي كله تعلق صحابه نبيات وتشالفو يتني يالهوتني اني من اين التاريخ سرتشالله يميلو ما استوصل لبني يميلو انه لميت لهذا فليعمل العمل في لميت لهذا لمثالي فرعون يعني حيال ام باغنن يشمدمدو ያን የቁረሽ አንቱ የተባለለትን የቁረሽ ፓርላማ የገለሰሰው የነብዩ ሰለላሁ ዐለይሂ ወሰለም አኽላቅ የዚህ አይነት ስራ ሰርተህ መሪ ሆነህ የአህዳዊነቱን ሐሳብ የነጻነት የኩልነት የፍትህነት ከፍ ለማድረግ ከፈለክ ፈልያመል ልዓሚሉን ሰዎች እንደሰሩ ሰራን ይጠይቃል ስራ ላይ ነው ማሻአላ ጥሩ መቋጫን እየሰጣችሁን አላሁ ጀለ ወዐዝ በተከበረው የቁርአን አንቀጹ እንዲህ ይላል ወቁል ይዕመሉ ፈሰየረ አላሁ አመለኩም ወረሱሉሁ ወልሙእሚኑን ስራ ነው ትላንትም በስራ ነው ያሸነፉት ነቢያቶች ዛሬም በስራ ነው የሚያሸነፉት አማኞች ነገም በስራ ነው አሹራን ቦግ እንግዲህ ያዋዛን ወደናንተ ያደረስንበት ፕሮግራም ይሄንን ይመስል ነበር كآدم عليه السلام جمبرن اسكتالاقو نبي سيد المرسلين عليه الصلاه والسلام اسكساچو زمن درس بتوسنه بچرفتا لمقعنيت موكرنال كزام ساچو ود رفيق الاعلى كهدو بهالا دمو ب 50 عامت است يتكست عند تلقن غزوف يهونن كستتم انديو لمانسات موكرنال عاشورا بوستو بتام بركاتا ياچقاچو ميغرارمو يدل قناتوچ علوتنا ይሄንን የድል ቀን سناውሳ እኛ ስለነገ ምን እየሰራን ነው ዛሬ ላይ ለማህበረሰቡ ምን ያበረከተን ነው ሁሌም ሐቅና ባጢል አብሮ ጎን ለጎን ሆኖ ይቆያልና ሐቅ ሁሌም ይበላይ ነው ባጢል ሁሌም ይበታች ነው ግን ከፍታና ዝቅታለና ይሄ ደግሞ በሥራ ነውና የሚቀየረው ምን እየሰራን ነው የሚሉ መልእክቶችን መሻይኾች ወደናንተ በመጨረሻው ሲያቸው አድርሰዋል እንግዲህ ፕሮግራማችን እስካሁን የተከታተላችሁትን ይመስል ነበር ክብራትና ክብራን ተመልካቾቻችን የአሹራውግ መሰናዷችን በሶስት ክፍሎች ከፋፍለን ወደናንተ ያደረስነው ይሄንን ይመስል ነበር አብረናችሁ የቆየነው እኔ ወንድማችሁ አደም መሐመድ ሼክ አህመድ ዓሊ ወይም ሐፊዙ በመባል ይታወቃሉ ሼክ ሰይድ መሐመድ ሂው ማሊያ በመባል ይታወቃሉ ሁለቱም ከወሎ እንብርት ከደሴ ዚያድ ሳባ ድረስ መተው እዚ በሚንበር ስቱዲዮ ውስጥ ነው ቆይታ ያደረግነው እስካሁን ድረስ እናንተም ሶብራችሁ ከኛ ጋር ቆይታ ስላደረጋችሁ እጅግ አድርገን እናመሰግናችኋለን የአሹራውክ በዚህ ተጠናቀቀ ድምቱን ፍሪአይትላህ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ